አቶ መላኩ አለበል የኢንዱስትሪ ሚኒስትር ቃለ መጠይቁ ለመስጠት ፈቃደኛ ስለሆኑ ከልብ ነው ማመሰግነው። እኔም አመሰግናለሁ። አሁን ያለንበት በኢንዱስትሪው መስክ የደረስንበት ደረጃ አጠቃላይ መልኩ ምን ይመስላል ከሚለው ብንነሳ የኢትዮጵያ ኢንዱስትሪላይዜሽን እንግዲህ ባለፉት አመታት በጣም ብዙ ጥረት ሲደረግበት የነበረ መስክ ነው። በተለይ ደግሞ የሀገር በቀል ኢኮኖሚ ሪፎርም አጀንዳ ተቀርጾ በበጀቶቹ 10 አመታት በሴክተሩ ምን እናሳካለን የሚለው ከተለየበት ጊዜ ጀምሮ ሰፋ ያሉ ሴክተሩን ሊቀይሩና ሀገራዊ ተወዳዳሪነቱን ሊያሳድጉ የሚችሉ ተግባራት እየተከናወኑ ነው ያሉት። ያው እንግዲህ እንደሚታወቀው የኢንዱስትሪላይዜሽን ከግሎባላይዜሽን ጋር በእጅጉ የተሳሰረ ባለም አቀፍ የገበያ ትስስር ውስጥ በአውንታዊም በአሉታዊም ተጽዕኖ የሚያርፍበት በዓለም ያለው የቴክኖሎጂ እድገት ሁልጊዜ የራሱን የሆነ ሚና የሚጫወትበት ቀዳሚው ሴክተር ቢኖር ኢንዱስትሪላይዜሽን ነው ወይም የኢንዱስትሪ ሴክተሩ ነው። ይህንን ግምት ውስጥ በማስገባት እንደ ሀገር የሆም ግሮን ኢኮኖሚክ ሪፎርም ወይም ደግሞ የሀገር በቀል ኢኮኖሚክ ሪፎርሙ አጀንዳ ከተለየበት ጊዜ ጀምሮ እና እሱን ተከትሎ የወጣውን የ10 አመት የልማት ግብ በማኑፋክቸሪንግ ኢንዱስትሪ ሴክተሩ እናሳካለን ብለን ያሰብነውን የልማት ግብ ለማሳካት ምንድናቸው ያሉት ተግዳሮቶች፣ እንደ ሀገር ያሉት እድሎች ምንድናቸው የሚለውን በመለየት ዘርፉ በኢትዮጵያ ኢኮኖሚ ውስጥ የሚጠበቅበትን ሚና እንዲጫወት ለማድረግ በርካታ ስራዎች እየተሰሩ ነው ያሉት። የመጀመሪያውና ዋነኛው እንደ ሀገር የወደፊት አቅጣጫችን የሚያመላክተው ፖሊሲ ነው፣ የኢንዱስትሪ ፖሊሲ ነው። ከዚህ በፊት የኢንዱስትሪ ስትራቴጂ ነው የነበረን። ይሄ የኢንዱስትሪ ስትራቴጂ ከሞላ ጎደል የራሱን የሆነ አስተዋጽኦ አበርክቷል። ነገር ግን አሁን ካለው ዓለማዊና ሀገራዊ ሁኔታ ጋር አብሮ ሊሄድ የሚችል ባለመሆኑ የዓለም አቀፍ ሁኔታን፣ የአህጉሩን ሁኔታ፣ የሀገሪቱን ሁኔታ ግምት ውስጥ ባስገባ መንገድ የአዲስ የኢንዱስትሪ ፖሊሲ እንዲዘጋጅ ነው ያደረግነው። ቀደም ሲል የነበረው ስትራቴጂ ከ20 ዓመት በላይ እያገለገለ ነው። የዓለም ነባራዊ ሁኔታ ደግሞ በእጅጉ ተለዋዋጭ ነው እየሆነ ያለው። በተለይ ከኮቪድ በኋላ ያለውን የዓለም ሁኔታ ብናየው በጣም በርካታ ነገሮች ቀደም ሲል ከነበራቸው እሳቤና አተገባበር በጣም በተለየ መንገድ ነው እየሄዱ ያሉትና ቴክኖሎጂውም በእጅጉ ነው እያደገ ያለው። የአርቲፊሻል ኢንተለጀንስ ቴክኖሎጂ፣ የባዮ ቴክኖሎጂ በፍጥነት ሁኔታዎችን እየቀየረ ያለበት ሁኔታ ስላለ ይሄንና ሌሎች ነባራዊ ሁኔታዎችን ግምት ውስጥ ያስገባ ፖሊሲ ማዘጋጀት ያስፈልግ ነበር። ይሄ ፖሊሲ በቅርቡ ጸድቆ ወደ ስራ እንዲገባ ተደርጓል። ግን ፖሊሲው አልቆ ከመጽደቁ በፊት ከፖሊሲው ጎን ለጎን መሰራት ያለባቸውን በጣም በርካታ ስራዎችን ስናከናውን ቆይተናል። ይሄ የሀገር ውስጥ ባለሀብትን በማሳደግ የውጭ ምንዛሬ በማምጣት የውጭ ባለሀብቶችን በማምጣት የስራ እድል በመፍጠር በመሳሰሉት ትልቅ አስተዋጽኦ ያበረክታል ተብሎ ይታሰባል። ፖሊሲዎቹ ብቻቸውን የሚቆሙ አይደሉም። የመንግስትን ቁርጠኝነት፣ ለፖሊሲ ያለውን ቁርጠኝነት፣ ለልማት እቅዶቹ ያለውን ቁርጠኝነት ማረጋገጥ የሚቻለው መንግስት ለዘርፉ በሚመድበው ካፒታል እና በሚሰራቸው የመሰረተ ልማት ስራዎች ነው። መሰረተ ልማት ለማኑፋክቸሪንግ ኢንዱስትሪ በጣም መሰረታዊ ተደርገው የሚወሰዱ ናቸው። የትኛውም አይነት ሪሶርስ ቢኖረን፣ የትኛውም ሰፊ ገበያ ቢኖረን ይህንን ምቹ ሁኔታ ለመጠቀም የሚያስችል መሰረተ ልማት ካልተገነባ የዘርፉ እድገት ሊሳለጥ አይችልም። ከዚህ አኳያ እንደ አንድ ትልቅ ትኩረት ተሰጥቶ የተሰራው በኢንዱስትሪ ፓርኮችን የማልማት ነው። ኢንዱስትሪ ፓርኮቻችን እንደ በተለይ ታዳጊ ሀገራት ያለባቸውን የመሰረተ ልማት አቅርቦት ችግር በጥራትም በአቅርቦትም በማሻሻል ትልቅ አስተዋጽኦ የሚያበረክቱ ናቸው። የተሳለጠ አገልግሎት፣ ዘመናዊ አገልግሎትም ስለማይኖር ይህንን ዘመናዊ አገልግሎት በተሻለ ሁኔታ ተደራሽ ለማድረግ ኢንዱስትሪ ፓርኮች ትልቅ አስተዋጽኦ ያበረክታሉ። በዚህ በኩል መንግስት ሰፊ የሆነ የፓርኮችን የማልማት ስራ ይሰራል። በሌላ በኩል ደግሞ
ፓርክን የማልማት ስራ የግሉም ሴክተር ሊሰራ ሊገባበት የሚገባው ዘርፍ በመሆኑ በዚህ ዘርፍ ምቹ ሁኔታ በመፍጠር የግል ባለሀብቶቹ ከሀገር ውስጥም ከውጭም እንዲገቡበት የማድረግ የህግ ማሻሻያዎችና ለዚያም የሚሆኑ ምቹ ሁኔታዎችን የመፍጠር ስራ ተሰርቷል። እንደ ሀገር ትልቁ ኢኮኖሚያችን የሚመሰረተው ግብርና ላይ ስለሆነ ግብርናውን በዘላቂነት ለማዘመን ፓርኮችን የመስራት የመገንባትና ምርቱ እሴት ተጨምሮባቸው ወደ ዓለም ገበያ እንዲቀርቡ የማድረግ ጉዳይ ልዩ ትኩረት ተሰጥቶ መሰራት ስለነበረበት በተለይ በፓይለት ደረጃ የተጀመሩት የቡልቡላ ቡሬና የይርጋለም ኢንዱስትሪ ፓርኮች ባለፉት 4 ዓመታት ተጠናቀው ወደ ስራ እንዲገቡና የሀገር ውስጥም የውጭም ባለሀብቶች ወደዚህ ዘርፍ እንዲገቡበት ለማድረግ ጥረት ተደርጓል። ቀደም ሲል ኢንዱስትሪ ፓርኮቻችን ለውጭ ባለሀብቶች ብቻ አገልግሎት እንዲሰጡ ለማድረግ ዝንባሌ የነበረው ነው። ነገር ግን አሁን ባለው ሳቤ ይሄ ተቀይሮ ቢያንስ 50% የሚሆኑት የኢንዱስትሪ ፓርኮቻችን በሀገር ውስጥ ባለሀብቶች መያዝ አለባቸው፣ እንዲሳተፉ ማደረግ አለበት የሚል አቅጣጫ ተቀምጦ አሁን በኢንዱስትሪ ፓርኮች ውስጥ ሼድና መሬት ከወሰዱ 127 ባለሀብቶች ውስጥ 66ቶቹ የውጭ ናቸው፣ 61ቶቹ የሀገር ውስጥ ባለሀብቶች እንደሆኑ ማድረግ ተችሏል። ይሄ ለቴክኖሎጂ ሽግግሩ በዓለም ገበያ ውስጥ ለመግባት እና ደግሞ የሀገር ውስጥ ጠንካራ ባለሀብት ለመፍጠር ትልቅ አስተዋጽኦ የሚያበረክት ነው። ስለዚህ መሰረተ ልማቱን የማሟላት ብቻ ሳይሆን በዚህ በተፈጠረ አስቻይ ሁኔታ ሌሎች ባለሀብቶችም የሀገር ውስጥ ባለሀብቶችም እንዲገቡ ለማድረግ የተደረገው ጥረት እንደ አንድ ትልቅ ስኬት ተደርጎ ሊወሰድ የሚችል ነው። ፖሊሲዎቹን አይተን መሰረተ ልማት ማቅረቡን አይተን ከዛ ቀጥሎ ደግሞ ያለው ለኢንዱስትሪዎቹ አስፈላጊው የተቋማት ቅንጅት ነው። እስካሁን ድረስ ባለው ሁኔታ ለኢንዱስትሪዎቻችን ያሉ ፖሊሲዎች የየራሳቸው ጥንካሬ ቢኖራቸውም ግን እንደ ድክመት የሚታየው ተቋማት ተቀናጅተው ያለመፈጸም ችግር፣ ያለመናበብ ችግር እና የግል ሴክተሩን በተደራጀ ሁኔታ ያለመደገፍ ችግር ነው። ይሄ ችግር ከተለየ በኋላ በተለይ የኢትዮጵያ ታምርት ንቅናቄን ከጀመርንበት ጊዜ ጀምሮ ወደ 6 ክላስተሮች 35 ተቋማት ያሉበት 6 ክላስተሮች ተፈጥረው እነኚህ 6 ክላስተሮች በስሩ ያሉ 35ቱ ተቋማት የየራሳቸውን እቅድ አቅደው በጀት ይዘው የሰው ኃይል አሰማርተው ለማኑፋክቸሪንግ ኢንዱስትሪው የሚያስፈልጉ ድጋፎችን ስትራቴጂክ በሆነ መንገድ እንዲደግፉ ለማድረግ የተደረገው ጥረት ከጅምሩ ውጤት ማምጣት ጀምሯል። ይሄ የመንግስትን ቁርጠኝነትና ለሴክተሩ ድጋፍ ያለውን ዘላቂ እይታ እና ሩቅ እይታ የሚያመላክት ነው። እንደ አንድ ጥሩ መነሻ አድርገን የምንወስደው ነው። አዲሱ ፖሊሲ ብዙ ነገሮችን ይዟል። ትልቅ ተስፋ አለው። አንደኛው ተስፋው የሀገር ውስጥ አምራቾች ልዩ ትኩረት እንዲያገኙ የሚያደርግ ነው። ሁለተኛው ኢንዱስትሪ ከዚህ በፊት በጣም በተበተነና ባልተጠና መንገድ ሲሄድበት የነበረውን በክላስተር የማልማትና በጣም ሪሶርስን በሚቆጥብ መንገድ ኢንዱስትሪዎች እንዲስፋፉ በማድረግ በኩል ከፍተኛ አስተዋጽኦ የሚያበረክት ነው። ሶስተኛ ተወዳዳሪነትን እና እንደ ሀገር ደግሞ ያለንን የመወዳደሪያ አቅሞች ለይቶ በእነሱ ላይ የሚሰራ ስለሆነ በተለይ የመወዳደር አቅማችን ከጊዜ ወደ ጊዜ በማሻሻል ትልቅ አስተዋጽኦ ያበረክታል። ቀደም ሲል ያልታየው ለኤክስፖርት ብቻ ሲደረግ የነበረውን ድጋፍ አሁን ገቢ ምርትን በመተካት በኩል መሰራት ያለባቸውንም ስራዎች በፖሊሲ ያመላከተ ስለሆነ ገቢ ምርት በመተካት ትልቅ አስተዋጽኦ ያበረክታል የሚል እምነት አለኝ። ስለዚህ ይሄ አጠቃላይ በሴክተር ውስጥ አዲስ እድል የሚፈጥር ነው። ተጨማሪ ስራ እድል ለመፍጠር ተጨማሪ ገበያ ለመፍጠር አዳዲስ ባለሀብቶችንም ከሀገር ውስጥም ለማሳደግ ለመደገፍ ከውጭ የሚመጡትንም ለማስገባት ትልቅ ሚና ይኖረዋል እና አዲሱ ፖሊሲ በዝርዝር ከሚዲያ ሰዎቻችን ጋር በቀጣይ የምንነጋገርበት እና ግንዛቤ የምንፈጥርበት ነው የሚሆነው። ነገር ግን እንደ ማዕቀፍ የአዲሱ የኢንዱስትሪ ፖሊሲ በስሩ እና በውስጡ ብዙ ነገሮችን የያዘና አሁን ያሉትን የኢንዱስትሪ ማነቆች ከፋይናንስ ለምሳሌ ፋይናንስ ማኑፋክቸሪንግ ኢንዱስትሪው ለራሱ ራሱን የቻለ
بانك لينورو يقبل ميلون ريكومند يادرقال مشو ي macro economy خنيتا منور على بس نمه داروت أروك هنا ل manufacturing industry وش تمو يتمشى خنيتا ينور على ميلون كل ريكومند ميادرق سله هنا نبا قبيه تسسر بكل على لوتنا مشكروش نيت مفتاح عند على باتشوا كتاج ميتا قم سله هنا هي industry policy بزي مانجرز أرك أورس راندي جوا مدرجو بزرفو بكتاي تلك لوت يا متقال بايكونومي وست manufacturing industry اللي عبركت يقبل تبلو يميت تسبه ونسردل بمفتر بيجي تي بي شاون بما صدق تلك مينا يتعوت عليك من الستيت يعني تكي مرت يتكي مرت استراتيجي عنده استراتيجي نو يك وده حبتاجن بتأم كفتني أنا سك عند ما توصل 5 مليون يميدرسو يك عند كفتو تشارلو وده 400 مليون ميهون قدا بيا متو يكينال تبلون ميتا سوا ونقدر جن يتتكامن بتي على متن بتأم زك تني سلونه هنا نيم يششلو سرواج مسرات سلال باتشو استراتيجي تزعاش تون تسرع يتدرجنا ب private sectorum بمنجست بكل ميال يمسفت سماك كفتت سلال ياك من قبات استراتيجي لما manufacturing industry أسفل لاجي سلونه هي استراتيجي متزعاش تون يتسرعنا ب manufacturing industry وست ي industry بحال ألجنا بانم جنا سرایلی یا لطسراتنی وچ بالهافت وچ یه منگست اگر گلوسه چه تقوامات یه اندستریم بهاری بته گویی منگید آوکو به مرکفنو لوت لیمت آمیشلون نه یه هنر لامادرگی میاسچل یه کامنکیشن استراتژی لامانفکتورینگ اندستریه که تئنگس کاسه اندیاگس لامادرگ به میاسچل اگر با تکرتس اسرائیل سرانو لیروچو دسترس منتی میدار سو استراتژی وچم اندزیویان دارند نیت نکسوچ کروچن لیت ولی مفتاتی میاسچلو استراتژی وچ تزگاشت و دسرایی تگبانو ایه پمونم کنات مندن نویت اگنجو ات میلوا بذم اسفل لایک کتایی مثل اینجا آندنیو اند علما کفای هنیتا هم سنایو آهن با علما است علو اندستریوچ برکات تا تقدار روتوش ناتشو گفت ما چو بتله کووید گار بته ازه یه سپلای چین منلوا ویم دمو یا روت سنسلت منلوا یه گنجونت سنسلت وچو بتله ایی من گرته گرتوال که کووید به حالم بعد ما کفته رجع می‌تایو گیج توش نزیه پلیتیکا شکوت چاچ یه فت آرود چانله سلزیه اینجا یک ایس ناتچو سلتوچ نزیه چ آنها چیله مکانس نا لمک آقام استاد آبرکتول نال نهیه این سرای سرتن بعد دگفاتون رو اندستریوچو که چو آتای موت آت دلچو بات امسفیه هن نبر سلزیه وست آویم وچ آویچ آنها چنم لمک آقام ایه ایسران آچو سرایچ راسونی چال است از وابر کتول بلو مسیر چالد که گفته کربوت کار بته از بتهای یه هایل کربوتون یه فینانس کربوتون آن درس یتی پیا کدوم سیانه سوتی نبرو یه مامره تاکم آربا سه دسته متو درس اندیور کار رگو مکنیاتوش گفی مکنیاتوش مکاکلان دو یک کربوالو یه فینانسو میخون یه هایل کربوت یا که لاتو اندستریو چالد هم نزیچ گروچ منیال یه اندستری مسیره کتول نزیه بالهابتوش میانه سوی چون تی یا که چیز که مفته تانزار که بتهای که فینانس اگر بود کار بته از اون کسیمونم کوانتن سامچوی نبرو آن دولت کوتله لگ می‌بالم کوبانیوش که گفت اگر بود کار بته از سرعتی که چون اسکم بتنی مدرسه می‌جالی استون دونه سنسان سامانه برنا اندستری می‌سیر من هال تکرار بی سرال کنن زیت قوامت کار زور زورو بوده مرتن دیم بلسوی مارگوس را خلافی نتیم چه مرسال لبته نیت سرانه می‌روم بدنی. گریپ مانفکتورینگ اندستری است اون دان دتله لگ سرعت درگوی می‌وسر و فینانس اگر بود نو فینانس جیبت آماس فل کسی به فیت آن رو تلک کشیگر وارن نیوت به داری منگست نوی نبرو آهن یکی از سекторو ناکفتنیان بدرندی استیت را برگرلو یه منگست یه بدرمتن کاتگالای کمیک اربا وست و ده اسرارات پرسنت نوزیک علاوه کدام مسیلس که 7 پرسنت میانم بدر منگست نبرم میوسته آهن و ده اسرارات پرسنت زیک ولو کاری سامانه 10 پرسنت یکی از زرفونو دی بدرندی اگه نیت را برگرلو کازی است دامو، امروزه در فرمان لاتچون د مانفکتورینگ اندستری نان دگبر نالوت یه تشریح درشان دیگریو یه پلیسی اقدام جات کنم تو یه تسرانو. ایه به خلقتشی اسرام است بچه و دسلسا بیلین یه میدرس لکفتنی اندستری اچو بددرندی کار بلاتچو تدرگوال. بعضی بازناو آراتوراتوست و دسرام است بیلین یه میان بر بددر ለማንፋክቸሪንግ ኢንዱስትሪዎች እንዲቀርብ ተደርጓል ለአነስተኛና መካከለኛ ኢንዱስትሪዎች ባለፈው አመት ወደ 4.9 ቢሊዮን ነው
برناو عمتون ملو يك أربلاتشو إليس فاينانس إن أي مسرية كابيتال بزيخ أمستورات أرات بيليمبر لليس فاينانس إن لا مسرية لا وركينج كابيتال لمن لو لانستنيان نمكا كلينيا إندستري وتشين دي أربلاتشو تدرقوال هي بتشاسه هم بهوم غرون إيكونوميك ريفورم تو بلن بس كمتران بمتش أوتشو سوست أمتات إنسارة لمبال نوست ي أمراش زرفوتشو كان براتشو درشا يسرد برسنت ي finance درشا وده حارات برسنت اندرك توصلنا المالتنا وهي كافية لنا بمميمات قط جزيوش للنزي سيكتوروش يمي كاربو ي finance متن يدك يهدال بزيوست يسرد اللي يتبطر تج أماري مستمنت وچنم يسابني من البتوني تاوتش نورا لنا اندستريوشو إثيوبيا أصلاً إن دي فافو مكنات كم يهونو قدوش مكاكل عنده يجبات يجبات أقربوتن ما شاشال سلمي أسفلك بيندستريو تشو مكاكل تسسرن دينور كارسوا دروش كار تسسرن دينور لما أدرك رتوش ترجعوال لمسالي بقدم بقول لك قاچو يتكنا جو أغر إندستري باركوش كاسمنت مودس راكا جبو بالها توش كا ودهولت ما توارب سدستي ميدرشسو عرسو عدروش سلسا مسارتا يبرس راما حبراتنا سدست يونينوش قبات بماقربوست اندي ساتفو لما درق ترد تدرقوال يهي بمهون مكنات يه اندستريوشوني قبات اقربوت بزلاك انت لمفتات عاكمي يفت ارانو يهي عندونا نسان انجي بجرق عجرق اندستريوشت بن قبا يهي اللي بقورا اندستريوشت بن قبا بليلوشم اندستريوش لاي يقبات اقربوت تشقروش عاتشون لمفتات يتدرقو يالو تردوش عالو انني هين سلاوش كاپوليسي وشونا قدم كان السواتشو مسارة لماتوش باشاقر استراتيجيك بهنا من قد ممرات سلمي اسفرلق كاپوليسيو تييو پوليسيون يميدا قفو يميات انا كرونا يه پوليسيون تفتس امينات يميار رقاقدو ليلوش استراتيجي وشن ديزا قاجو تدرقو إثيوبيا تامرت نكناك إن نتهاجر سن جمر من نشاهد رجنا إندستريو تشاتشين بمنوني ترى ناتشا لوت مليون تلك أتيال لوت نات نو لما نات يوم أكرنا النا ينم مرجعون يفان دار رجنا يعني نات أسسمنت بمشي رابط كذي وده أرات متو أربعة سدست يميدرسو إندستريو شناتشو كومو يعني ناتشو مرت أقوموا سرعتي نوتشاتشون بتناو نو يعني ناتشو كنا جوست عندنا نوتشو وده أسر شيء من أمني ميت أجا سرعتي نام مرينا براتشو ناتشو لمسالة عندنا أيك هاديس عندنا سايغندي ما مساسلو عندنا جورج شو مساسلو بدأ أمثلة لك فابريكا وش ناتشو كم هو ينبرد؟ إنما يياندندو إندستري شغري لا يالك، أندو إندستري يعباتي هنا، لاندندو يفينانسي هنا، لاندندو يجيبه هنا، ليلاين يسويه هنا، أندو كتكنولوجيا كريتها زي هنا. سلذي من نشاعر رجنو إنني هن شغروش مفتاح اللبن، تكرار بن كإندستري وشكر مفتاح اللبن. يميل سلنا برا، باللفوت المستوى التام تكواي بتر رجعو ربرب. وده سوس ما توصل بس دستي ميدرس في إندستريوتش وده سرانديب ملل سو ما أدرك تشو سوس ما توصل بس دستي النزيه إندستريوتش ونديب ملل سوس يدرج يقبات تجري على باتشو تسسر بمفتر كبنك كار تجري على باتشو كمي ملل كتاتشو بنك كوش كار بمن نجاجر يهيل أقربوت تجري على باتشو يهيل أقربوت تجرو تشاتشو كمي ملل كتاتشو أكلات كار بفترة البتشاسهم بكل الدرجة براسو ليت على إنك إنك إيه بمدرج نو لمفتات ترت بمدرج سرعته لمسرعت ترت بمدرج تجروش يتفتت. نقدر نقول إندستري تجرب بتأم كونت نو قط أين نتعلونه. بزيور جبات ياقيني إندستري بميكت لو ميان جبات كلاقيني زاري سرعة ليال ياينون إندستري بميكت لو سرعة ليلان ناقينيون شلال. زاري بتجي من قد هاي لاقين تو سرا يسرع الاندستري يعني هاي اللي بميكت لو جزء كلاقيني يسرع الكوارث شلال إيه إنداي كوارث لما أدرج يتجمعوا ونوتيت ما متأت يشالون أفز أزم يبلت قطع إنها تندينور لما أدرج قدم يعني سواه شو كلاستروش
በፌደራል ደረጃም በክልል ደረጃም ልዩ ክትትል እንዲያደርጉ በቅል ይዘው የትኞቹ ችግሮች መፈታት እንዳለባቸው ራሳቸውን ባለቤቱ ነው እንዲያግዙ ነው ያደረግነው ያለው። እንግዲህ ችግሮቹ በባህሪያቸው በአንድ ሴክተር ብቻ የሚፈቱ አይደሉም። የፋይናንስን ችግር ከፋይናንስ ተቋማት ጋር ካልተቀናጀን አንፈታው። የኤሌክትሪክን ችግር ከኤሌክትሪክ ተቋማት ጋር ካልተቀናጀን በስተቀር ልንፈታው አንችልም። ይህንን በማድረግ እነኚህ የፈጠርናቸው ክላስተሮች ቴክኒክ ኮሚቴ ያላቸው፣ የክላስተር ኮሚቴ ያላቸው፣ ስትሪንግ ኮሚቴ ያላቸው እስከ ክልል ድረስ የሚደርስ አደረጃጀት ስለሆነ በእያንዳንዱ ክልል ውስጥ የትኛው ኢንዱስትሪ ምን ችግር አለበት የሚለውን ከመለየት ጀምሮ እነኛን ችግሮች ለመፍታት የራሱ መርሃ ግብር ተዘጋጅቶ ቅር ተዘጋጅቶ አንድ ባንድ ለመፍታት ነው ጥረት እየተደረገ ያለው። ይሄ በመሆኑ የግባት ችግርን በተለያየ መንገድ ለማቃለል ተችሏል። የኤሌክትሪክ ችግርን ወነት ለመናገር ባለፉት 2-3 አመታት የኢትዮጵያ መብራት ኃይል ኢንዱስትሪዎችን ለመደገፍ ያደረገውን ያክል ጥረት ያክል ከዚህ በፊት አድርጓል የሚል እምነት የለኝም። ዋናው የራሳቸው የስራው ባለቤቱ ነው። አብዛኞቹ ስፔሻል ዊንዶ ከፍተው ጭምር ለምሳሌ ልማት ባንክ ብነት ስፔሻል ዊንዶ አለው። ኮመርሻል ባንክ ብነት ልዩ መስኮት አለው ለማኑፋክቸሪንግ ኢንዱስትሪ። መብራት ኃይል ብነት ለማኑፋክቸሪንግ ኢንዱስትሪ ልዩ መስኮት አለው። ጉምሩክ ብነት ለኢንዱስትሪዎቹ ልዩ መስኮት አላቸው። ይህንን የሚያደርጉበት ዋነኛው ምክንያት ምንድነው? ኢንዱስትሪዎቹ ከዚህ በላይ ድጋፍ ያስፈልጋቸዋል የሚለውን በእምነት በመያዝ በመስራታቸው ነው። እና እኛ ብቻ ሳይሆን የምናውቃቸው እነኚህ ሴክተሮቹም አውቀዋቸው ችግሮቹን ለይተው ለመደገፍና ለመፍታት ብዙ ጥረት እያደረጉ ነው። ግን በቂ አይደለም፣ በቂ አይደለም። የውጭ ምንዛሬ ባለፈው ዓመት ለኢንዱስትሪዎቹ ወደ 453 ሚሊዮን ዶላር ነው የቀረበው ለስፔር ፓርትም ለግብዓት መግዣ። ባለፉት 5 ወራት ብቻ ወደ 266 ሚሊዮን ዶላር ለኢንዱስትሪዎቹ ቀርቦላቸዋል። ግን ፍላጎቱን ስናየው ከዚህ በላይ ነው፣ ከዚህ በላይ ፍላጎት አለ። ይሄ ፍላጎት በመኖሩ ምክንያት አንዳንድ ኢንዱስትሪዎች ላይ የውጭ ምንዛሪ አቅርቦቱ የፋይናንስ አቅርቦቱ የሚያሳድረው ተጽዕኖ ይኖራል። ነገር ግን ያለው አጠቃላይ የፋይናንስ ምህዳሩ የግብዓት አቅርቦት ምህዳሩ ከጊዜ ወደ ጊዜ በጣም እየተሻሻለ ነው። ባለፈው ዓመት ግብዓት አጠቃላይ ሁሉንም አሰባስቦ ለማቅረብ የተቻለው ወደ 12 ሚሊዮን ሜትሪክ ቶን ነው የነበረው። የ2014 ኒርሊ ወደ 5 ይጠጋል 4.9 5 ሚሊዮን ሜትሪክ ቶን ነበር የቀረበው። በዚህ 5 ወር ውስጥ ወደ 3.9 ወደ 4 ቶን የሚጠጋ ሚሊዮን ቶን የሚጠጋ ግብዓት ማቅረብ ተችሏል። ነገር ግን አሁንም ፍላጎቱ ከዚህ በላይ ነው። በጣም ከፍተኛ ፍላጎት አለ። ስለዚህ ይሄንን ችግር ለመፍታት ኢንዱስትሪዎችን ከኢንዱስትሪ ጋር የማስተሳሰር ስራ ነው እየተሰራ ያለው። አንዳንዶቹ ኢንዱስትሪ ለ25 ኢንዱስትሪዎች ይመግባሉ። ከነሱ ላይ የሚገኘውን ምርት ለነሱ ለሌሎቹ ኢንዱስትሪዎች በመስጠት የምርት ተሰር ለማድረግም እየተደረጉ ያሉ ጥረቶች ስላሉ ችግሩን ለመፍታት እየተሰራ ነው። በመሰራቱም የተገኙ ውጤቶች አሉ። ነገር ግን አሁንም ከዚህ በላይ በጣም ሰፊ ጥረት ማድረግና የኢንዱስትሪዎችን ችግር ቀረብ ብሎ መፍታት ያስፈልጋል። ይሄ በፌደራል ብቻ ሳይሆን በክልል ደረጃም አሁን የተጀመሩት ከኢትዮጵያ ታምርት ንቅናቄ ጋር እየተሰራ ያለው ኢንዱስትሪዎችን በልዩ ሁኔታ የመደገፍ ስራ ተጠናክሮ መቀጠል ያለበት ይሆናል ማለት ነው። በኢትዮጵያ እንግዲህ የውጭ ምንዛሬ ግኝትን ከሚያመጡ ተግባራት መካከል አንደኛው አምራች ኢንዱስትሪ ወደ ውጭ በሚልከው ምርት ነው ኢትዮጵያ የውጭ ምንዛሬ ግኝት የምታገኘው። እና ባለፉት አራት አምስት ወራት ውስጥ በዚህ በውጭ ምንዛሬ ግኝት ረገድ ምን አይነት ስራዎች ናት የተሰሩት? ካቀዳችሁት፣ በቅድ ካስቀመጣችሁት አንጻር የተገኘው ገቢ ምን ይመስላል? የኤክስፖርት አፈጻጸማችን በእቅድ ደረጃ በመጠን እንልካለን ብለን ያሰብነው ምርት መጠን ከ100% በላይ ተልኳል። ነገር ግን በገቢ መጠን ዝቅተኛ ነው። እቅዱን የሚያሳካ አይደለም። የተገኘው መጠን ወደ 131 ሚሊዮን ዶላር ነው በአምስት ዓመቱ። ይሄ በእኛ ግምገማ ዝቅተኛ አፈጻጸም ነው ብለን ነው ያየነው። ምክንያቶቹን ለመለየት ሞክረናል።
አንደኛው ችግር ብለን የለየነው ለምንልከው ምርት ተመጣጣኝ ሆነ ገንዘብ በመላሹ ያገኘን አይደለም የሚለው ነው። ይሄ ከምን ጋር የሚያዝ ነው? ምርቶቹ በሚላኩበት ጊዜ ሚኒመም ማምጣት ያለባቸውን የውጭ ምንዛሬ መጠን ለሁሉም ምርቶች አልተወሰነም። ከዚህ በፊት የወሰንላቸው ምርቶች አሉ። ለምሳሌ እንጀራ ብንወስድ አንድ እንጀራ ምን ያህል ነው ይዞ መምጣት ያለበት የሚለውን ከወሰን በኋላ ያለው ውጤትና ከመወሰናችን በፊት የነበረው የተለያየ ነው። ለምሳሌ ባለፈው አመት ወደ 30 ሚሊዮን ዶላር አካባቢ ነው ከእንጀራ ላይ ያገኘነው፣ እንጀራ ኤክስፖርት ላይ። በዚህ አመት ምናልባት በአመቱ መጨረሻ ወደ 60 ሚሊዮን ዶላር ያድጋል ብለን እንገምታለን። ምክንያቱም የዋጋ ማሻሻያ በመደረጉ ምክንያት አንድ እንጀራ ይዞት ማምጣት ያለበት የውጭ ምንዛሬ ምን ያህል ነው የሚለው ማለት ነው። እና ይሄ በእያንዳንዱ ምርቶች አልተሰራም። አንዳንዶቹ ምርቶች በባህሪያቸው አስቸጋሪ በመሆናቸው ዝቅተኛ ዋጋ ለመወሰን ስላላስቻሉ ነው። ነገር ግን ከዚህ ጋር ተያይዞ የምንልከውን መጠን ያክል ገቢ ያገኘን ነው ብሎ መውሰድ አይቻልም። አንደር ኢንቮይሲንግ አለ። ይሄ አንደር ኢንቮይሲንግ የምንለው ነው። በተላከው ልክ ምርት ልክ ዶላሩን መልሶ ያለ ማምጣት ችግሮች አሉ። ይህን በአሰራር መመለስ ይኖርብናል ማለት ነው። ስለዚህ እሱ አካባቢ ላይ ያለ አንድ መስተካከል ያለባቸው ነገሮች አሉ። ሁለተኛው የእኛ የእሴት ጭመራ መጠን ተጨማሪ ስራ የሚጠይቅ ነው ማለት ነው። የምንልከው ምርት በከፍተኛ ሁኔታ እሴት ስንጨምርበት የሚያስገኘው የዶላር መጠንና የእሴት ጭማሪያችን ዝቅተኛ በሚሆንበት ጊዜ የሚያስገኘው መጠን ያው በዚያው ልክ ዝቅ ይላል ማለት ነው። እና ከዚህ ጋር ተያይዞ ያሉ መስተካከል ያለባቸው አሉ። ይሄ ሆኖ ወደ 131 ሚሊዮን ዶላር አግኝተናል። ነገር ግን በሚቀጥሉት ወራት ይህንን በጽኑ የሚያሻሽል ስራ ይሰራል። ከኢንዱስትሪዎች ጋር ተቀራርቦ የመስራት የሚያጋጥሟቸውን ችግሮች ከስር ከስር የመፍታትና ወጪ የሚቀንሱ ጉዳዮችን የመስራት በኩል የሚሰሩ ስራዎች አሉ። በተወሰነ ደረጃ ቢሆን አገዋ ያሳደረው ተጽዕኖ አለ። አንዳንድ ጊዜ የአገዋን ማርኬት ታሳቢ አድርገው የመጡ ኢንዱስትሪዎች ስለነበሩ ይሻሻላል የሚል ግምት ስለነበራቸው እስካሁን ድረስ እንደምንም የተፍጨረጨሩ ስራ ላይ ለመቆየት ጥረት አድርገዋል። ነገር ግን አሁን ያለው ሁኔታ የአገዋን እድል በሰጡት ሀገራት በኩል ያለው ሁኔታ እስከ መጨረሻው ባለመታወቁ ምክንያት እዚህ አካባቢ ላይ የተወሰነ በኤክስፖርቱ ላይ ያሳደረው ተጽዕኖ አለ። ነገር ግን በቀጣይ ይህንን የማሻሻልና ባለሀብቶችን በዘላቂነት የመደገፍ ስራ መሰራት አለበት። ስለዚህ ከኤክስፖርት አኳያ ከቅዱ ዝቅ ያለ አፈጻጸም ነው ያለው። ይሄ መሻሻል አለበት የሚል ግምገማ ነው በሚኒስትር መስሪያ ቤታችን በኩል ያለው። በሀገር ውስጥ መመረት የሚችሉ ነገር ግን ከውጭ እየገቡ ያሉ በጣም ብዙ ከፍተኛ የሆነ የውጭ ምንዛሬ እያስወጡ የሚገኙ ምርቶች አሉ። እነሱን ለመተካት ተኪ ምርቶች በሀገር ውስጥ መመረት እንዳለባቸው የተቀመጠ አቅጣጫ አለ። ተኪ ምርቶች ላይ ምን አይነት ስራዎች ናቸው በስፋት እየተሰሩ ያሉት? ተኪ ምርቶች ላይ አንዱ በፖሊሲ አቅጣጫችን ውስጥ ልዩ ትኩረት የተሰጠው ቀደም ሲል የነበረው ፖሊሲ ኤክስፖርት ላይ ነበር ያተኩር የነበረው። አሁን ያለው ደግሞ የገቢ ምርት መተካትንም እንደ አንድ ልዩ ትኩረት ተሰጥቶ መሰራት እንዳለበት የተቀመጠ ነው። ስለዚህ ምንድን ነው ያደረግነው? ስትራቴጂ መዘጋጀት አለበት። ይሄ ያው ፍላጎታችን በፖሊሲ ስናንጸባርቅ እንዴት ይፈጸማል የሚለው ሀው ፓርት ደግሞ በስትራቴጂ መመለስ አለበት። ይህም በተመለከተ ያዘጋጀነው ስትራቴጂ በጣም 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 ዲቴል ነው። የሌሎች ሀገራትን ተሞክሮ በደንብ አይቷል። በገቢ ምርት ስትራቴጂ የተሳካላቸው ሀገራት አሉ። በገቢ ምርት ስትራቴጂ ኢኮኖሚያቸውን የጎዱ ስላሉ አሁን ካለው ነባራዊ ሁኔታ አኳያ ይሄ የገቢ ምርት ስትራቴጂን እንዴት ውጤታማ ልናደርግ እንችላለን፣ የእነማንን ተሞክሮ መውሰድ አለብን የሚለው ጥልቀት ያለው ጥናት እንዲጠና ተደርጓል። አንደኛው ስራ እሱ ነው። ሁለተኛው በዚህ ውስጥ በእኛ ሀገር ውስጥ ምን አይነት ግብዓት አለ፣ በእኛ ሀገር ውስጥ የትኞቹ ኢንዱስትሪዎች በፍጥነት ገቢ ምርትን መተካት ይችላሉ፣ ገበያ ውስጥ ምንድን ነው የሚመስለው፣ ፍላጎቱ ምንድን ነው የሚመስለው፣ ችግሮቻቸውስ ምንድን ናቸው፣ በምን ያህል ጊዜስ 100% ከውጭ የሚመጣውን ምርት ሊተኩ ይችላሉ የሚለውን ጥልቀት ያለው ጥናት ስትራቴጂ እንዲዘጋጅ ተደርጓል። ይሄ ስትራቴጂ ከተዘጋጀ በኋላ ያው በስትራቴጂ ዝግጅት ውስጥ ባለሀብቶቹም አብረው እንዲሳተፉበት ለማድረግ ተሞክሯል። እነሱም ግብዓት እየሰጡበት ነው ያለቀው። ከዚያ በኋላ ወደ ክልል መውረድ ስለነበረበት
የክልል አመራሮችና ባለሙያዎችን በስትራቴጂው ላይ ውይይት እንዲያደርጉበትና ስልጣና እንዲሰጥ ረጅም ጊዜ ስልጣና እንዲሰጥ ተደርጓል። የሱ ማስፈጸሚያ ፕላን ተዘጋጅቶለት ወደ ተግባራ ነው እየተገባ ያለው። እስካሁን ድረስ ባለው ሁኔታ ወደ 96 የሚደርሱ ምርቶች ናቸው የተለዩት። አሁን ካለን አቅም ይሄ 100% ፍላጎታችን የሚያሳካ ሆኖ አይደለም። ነገር ግን በአንድ ጊዜ ሁሉንም መጀመር ሊያስቸግር ስለሚችል አሁን ካለን አጠቃላይ ቁመና አኳያ 96 የሚደርሱ ምርቶችን በፍጥነት መተካት አለብን በሚል ስትራቴጂዎቹ ተለይቶ የትኞቹ ላይ ኢንዱስትሪዎች ላይ ምን እንሰራለን የሚለውም ተለይቶ በዛ መሰረት ወደ ተግባር ተገብቷል። ይህንን የሚያጠናክርም በመንግስት በኩል የተሰጠ አቅጣጫ አለ። ይህ አቅጣጫ ምንድነው? በሀገር ውስጥ የሚመረቱ ምርቶችን የመንግስት ተቋማት የቅድሚያ ሰጥተው ግዢ መፈጸም አለባቸው የሚል ነው። ይሄ እነሱም ገበያውን በመጠቀማቸው የሀገር ውስጥም የውጭ ተወዳዳሪነታቸውም የበለጠ እያደገ የሚሄድበት ሁኔታ ይኖራል። ስለዚህ ገቢ ምርት ከመተካት አኳያ እንደ ሀገር የተጀመረው ስትራቴጂ በመጪዎቹ 3-4 ዓመታት ሲግኒፊካንት የሆነ የሚታይ የሚጨበጥ ውጤት ማምጣት ይችላል የሚል እምነት አለኝ። በዚህ ውስጥ በግል ዘርፉ በኩል መሰራት ያለባቸው ነገሮች አሉ። አንዳንድ ጊዜ መንግስት እንደዚህ አይነትን እድል ሲሰጥ እድሎችን በተሳሳተ መንገድ በተዛባ መንገድ ለኢኮኖሚው በማይጠቅም ኢኮኖሚ በማያሳድግ ዘርፉን በማያሳድግ መንገድ ለመጠቀም የመፈለግ ፍላጎቶች ይኖራሉ። እሱም ማስተካከል ከግል ሴክተሩ አኳያና ውድድር እንደሚያጠናክር እንዲሆን የማድረግ በኩል በእነሱ በኩል ይጠበቃል። በሌላ በኩል ግን የሀገር ውስጥ ምርት አሁን ገበያ ላይ መርካቶ ላይ ያው ገና በሀገር ውስጥ ምርት ላይ ያለን እምነት ባለማደጉ ምክንያት የምርቶቹ ትክክለኛ ስያሜ በኢትዮጵያ እየተመረቱ ስለመሆኑ አይገለጽም እንጂ አብዛኛው ገበያ ላይ ያለው ምርት የኢትዮጵያ ምርት ነው። በጣም በጣም ከፍተኛ የሆነ የሀገር ውስጥ ምርት በኢትዮጵያ ገበያ ላይ በጥሩ ጥራት በጥሩ ዋጋ እየቀረበ ነው። ይሄን የኢትዮጵያ ምርት የሆነው የኢትዮጵያ ምርት ነው ተብሎ እንዲሸጥ የሚያደርግን የግንዛቤና የአሰራር ክፍተቶችን በእኛ በኩል መሙላትና መስራት አለብን ብለን እናስባለን። ነገር ግን ኢኮኖሚውን በማነቃነቅ ረገድ ትልቅ አስተዋጽኦ እያበረከተ ነው። ይህንን በቀጣይም እያጠናከርን የገበያ ትስስሩን፣ የግብዓት አቅርቦቱን፣ የፋይናንስ አቅርቦቱን፣ የማበረታቻ ስርዓቱንም ለእነሱ በሚመች መንገድ እያሻሻልን የምንሄድበት ሁኔታ ነው የሚኖረው ማለት ነው። ገቢ ምርትን በመተካት ረገድ ባለፈው ዓመት ወደ 2.3 ቢሊዮን ዶላር የሚሆን ገቢ ምርትን መተካት ችለናል። ቀደም ሲል ምንድነው ይሄ ሲታይ እንግዲህ 70% የሚሆነው የማኑፋክቸሪንግ ኢንዱስትሪ ውጤት ከውጭ ነበር የሚመጣው 70%። ስለዚህ ይህንን መቀየር አለብን ብለን በሰራነው ስራ አፈጻጸሙ ተስፋ ሰጪ ነው። ይሄ ማለት የሀገር ውስጥ ኢንዱስትሪዎች ድርሻቸው 30% ነው የነበረው፣ አሁን ወደ 38% ከፍ ማድረግ ተችሏል። ይሄ በቀጣይም የበለጠ እየተሻሻለ እያደገ የሚሄድ ነው። ኢንዱስትሪዎቻችን በጣም ከፍተኛ የሆነ የማምረት አቅም አጠቃቀም ችግር ነበረባቸው። 2013 ላይ ወደ 46% ወርዶ ነበር የማምረት አቅም አጠቃቀማቸው በጣም ወርዷል ማለት በዚያው ልክ የሚያመርቱት ምርት ቀንሷል፣ በዚያው ልክ የሚፈጥሩት የስራ እድል ቀንሷል፣ በዚያው ልክ የሚፈጥሩት ሀብት ቀንሷል፣ የዘርፉንም ሳቢነትም በዚያው ልክ ዝቅ አድርጓል። ይሄ አሁን ወደ 56% የማምረት አቅም ከፍ ብሏል። ከሴክተር ያሉ ልዩነቶች እንደተጠበቁ ሆኖ ግን ወደ 56% የማምረት አቅም አጠቃቀም ከፍ ብሏል። በመጪዎቹ 7-8 ዓመታት ወይም የልማት እቅዱ በ10 ዓመት ውስጥ በተያዘ ውስጥ ይህንን ወደ 85% ማሳደግ አለብን ብለን ነው እየሰራን ያለ ነው። ስለዚህ እነዚህን ስኬቶች ወስደን ስናይ በዘርፉ አሁን ያለው አጠቃላይ ሁኔታ በጣም አበረታች ነው። ዜጎች የሀገራቸውን ምርት የመጠቀም ባህላቸውም እየተሻሻለ ነው። በቅርቡ ከአነስተኛና መካከለኛ ኢንዱስትሪዎች የተሰበሰበ ወደ 85 የሚደርሱ ኢንተርፕራይዞች ምርታቸውን እንዲያስተዋወቁ ስካይላይት ላይ ፕሮግራም ተዘጋጅቶ ነበር። በጣም ከፍተኛ የሆነ ከ36,000 በላይ የሚሆኑ ዜጎች የጎበኙት በብዙ ሚሊዮኖች የሚቆጠር ግብይት የተከናወነበትና ኢንዱስትሪዎቹ ከኢንዱስትሪ ጋር ትስስር መፍጠር የቻሉበት ሁኔታ ነው የተፈጠረውና እንደ መንግስትም አሁን አጠቃላይ የሀገር ውስጥ ምርትን ለማበረታታት በህግና በአሰራር እያስቀመጣቸው ያሉ ለሀገር ውስጥ ምርት ማደግ ራሱን የቻለ አዎንታዊ ሚና እያሳደገ ስለሆነ ይሄ የዘርፉን ዘላቂ እድገት የበለጠ በማሻሻል በኩል እና ስኬታማ በማድረግ
تلك أستاذ عبر الكتاب. يا وش كتاب في سبنتين كم ساعة برقد؟ متوهى ولا تبهل هابتو كل ما ساعة تقدو ودزت أنا رات ميونس جبت ولا يقدرون سامانة سنة بس من بعد ما تو مساعة تندت على سايا لنا. بالا شو بس كم تأجت كودر لك ودي تبي أمتو؟ ما لنا وحشون ده في السؤال رجعت شو مكنيات من دونه. يا عالم أتقال أي يا فورن دايركت إنفستمنت ككوفيد جمرو ندورة دنو جنا جنا التنسب. يا بنك تلاقي جرو دقة فين ديلو ككوفيد بوهلا يا يوكرين نارشات قرنت كذا بوهلا دمو هم بق روي متعيو يا ميدل استقابي على وشجر ناب يا فاينانس كوست بعالم لايك أدم سيل كنا برو بتلاقي هنيتا يا ل يوتش من الزاري لماغنيت نا إنفست لمادرج يا فاينانس كوست من لو يج أمر بمونو مغنات عالم لايك كفتني هنا مدنا قرر له ويا وتش كتني إنفستمنت بتملكة مالتنا هي لين يا وتش هون عند أهجرم عند عالمم راسوني شالة تسمع يا صدر بمونو عنده قطعي كسكر يتعز النوم يهونه بل لا بكل جني أو هونم كذي كريباتريشن قار من نسو إيش وتشالو يا وتش كتني إنفستمنت وده حاجة رست متو إنفست لما أدرك بميت أيك بات كذي يمجم ريا ميانة سو زاجر يا مرة كتن عجني وتن دولار نيتنا ما أوت أو يميلت ياك وتش ينسالو ይሄንን ከማስተናገድ ጋር ያሉ አንዳንድ ጉዳዮች በተወሰነ ደረጃም ቢሆን የውጭ ቀጥተኛ ኢንቨስትመንትን ተጽዕኖ በማሳደር በኩል ይራሳቸው የሆነ አሉታዊ አስተዋጽኦ ይኖራቸዋል። ነገር ግን አሁን እያየን ያለነው በተለይ 2015 እና 16 በኢንዱስትሪ ፓርኮች ለመግባት በጣም ከፍተኛ ፍላጎት ነው እየታየው ጥያቄ ነው እየቀረበ ያለው። በተለይ ደግሞ የስፔሻል ኢኮኖሚክ ዞን የድሬዳዋው ህግ መውጣቱና ወደ ተግባር ምራፍ እየተሸጋገረ መሆኑ ሌሎች የውጭ ባለሀብቶች ወደ ኢትዮጵያ እንዲመጡ ለማድረግ ሌላ አስቻይ ምቹ ሁኔታ ሆኖ ነው ያገለገለ ያለውና ይሄ አሁን ያለው ሁኔታ በፍጥነት ይቀየራል። ምክንያቱም እኛ በአለም ላይ በጣም ርካሽ የሚባለውን ባንጻራዊነት ርካሽ የሚባለውን ኤሌክትሪክ እናቀርበው እኛ ነን። ስለዚህ ይሄን የኤሌክትሪክ አቅርቦት ታሳቢ በማድረግ ተወዳዳሪነታቸውንም ስለሚጨምር ወደ ሀገር ውስጥ የመምጣት እድላቸው በጣም ከፍተኛ ነው። እነዚህ አለማናቸው ኢንዱስትሪ ፓርኮቹም አሁንም ድረስ ለውጭ ባለሀብቶች የሚመች ሼድም ስላላቸው እነሱም እንደ አንድ መሳቢያ ሆኖ ሊያገለግሉ ይችላሉ። ከምንም በላይ ደግሞ የኢትዮጵያ ገበያ በጣም ሰፊ ነው። የ120 ሚሊዮን ህዝብ ማርኬት ቀላል አይደለምና ይሄንን ገበያ ለመጠቀም የውጭ ባለሀብቶች ይፈልጋሉ። በተለይ አሁን የዚህ የብሪክስ አባል በመሆናችን ምክንያት ከፍተኛ ኢንቨስትመንት ከዚህ በፊትም ስናገኝ የነበረው ከቻይናና ከኢንዲያ ነው። አሁንም የቻይናና የኢንዲያ ባለሀብቶች ወደ ኢትዮጵያ መጥተው ለመስራት ያላቸው ፍላጎት ስለሚጨምር ይሄ ቁጥር በመጪዎቹ ወራት ውስጥ በከፍተኛ ሁኔታ ይሻሻላል። የሳብናቸው አነስተኛና መካከለኛ የሳውነውን ኢንቨስትመንት ብናየው 2015 ብቻ ወደ 5047 የሚደርሱ አዳዲስ የአነስተኛና መካከለኛ ኢንዱስትሪዎችን ለመሳብ አስችሎናል። ከፍተኛ ወደ 744 የሚደርሱ ኢንዱስትሪዎችን መሳብ አስችሎናል። ከዚህ ውስጥ ደግሞ የውጭ ባለሀብቶች ወደ 136 የሚደርሱ የውጭ ባለሀብቶች እንዲመጡ ማድረግ አስችሏል። 2016ም ወደ 84 የሚደርሱ አዳዲስ ኢንቨስትመንቶች የውጭ ኢንቨስትመንቶች ወደ ሀገር ውስጥ እንዲመጡ ትልቅ አስተዋጽኦ አበርክቷል ማለት ነውና ይሄ ማለት ምን ማለት ነው? ፍሰቱ የበለጠ እየጨመረ እንዲሄድ ለማድረግ አስችሏል። በዘርፉ መሰማራት የሚያስገኘውን ውጤት በመረዳት በማስገንዘብ ረገድ እሱ ትልቅ አስተዋጽኦ አበርክቷል። የሥራ ዕድል በመፍጠርም በኩል ባለፈው አመት ወደ 256000 ለሚደርሱ ዜጎች የሥራ ዕድል ለመፍጠር አስችሎናል። በዚህም ባለፉት 4 ወራት ወደ 48000 ለሚደርሱ ዜጎች የሥራ ዕድል መፍጠር ተችሏል። በመጪዎቹ ወራትም ይሄ ከፍ ወዳለ ቁጥር እንደሚመጣ ተስፋ እናደርጋለን። ቀደም ሲል ወደ አነሱት አንድ ጉዳይ ልመለስ። ምናልባት ከአጓ ጋር ተያይዞ ያው የኢንዱስትሪ ሚኒስቴር አምራች ኢንዱስትሪዎች በኢትዮጵያ እንዲቆዩ ምርታቸውን እንዲያመርቱ ምርታቸውን ለውጭ ገበያ እንዲያቀርቡ ለገበያ እንዲያቀርቡ የማድረግ የማመቻቸቱን ስራ የሚሰራ አንዳንድ ኢንዱስትሪዎች ጥያቄ ነበራቸው፣ ፍርሃት ነበራቸውና
ሌሎች አካላት ከኢንዱስትሪ ሚኒስቴር ጋር የሚሰሩ ሌሎች ባለድርሻ አካላት ቢኖሩበትም ይሄ ጉዳይ እንኳን እንዲቆዩ የማበረታታት ይህንን የሚተካ ስራስ ከመስራት አንጻር ምን ተሰራ? ብዙ ስራዎች ናቸው የተሰሩት። አንደኛው እነኚህ የውጭ ባለሀብቶች የሀገር ውስጥ ገበያ እንዲጠቀሙ የሚፈቅድ አልነበረም። አንድ እስከ 50% የሚሆነውን ምርታቸውን ወደ ሀገር ውስጥ ገበያ አስገብተው እንዲሸጡ በልዩ ሁኔታ ተፈቅዶላቸዋል። አንዳንዶቹ ምርቶች እስከ 100% ድረስ፣ ለምሳሌ ሀገር ውስጥ ላሉ ኢንዱስትሪዎች ግብዓት ሊሆኑ የሚችሉትን እስከ 100% ድረስ እንዲሸጡ ተፈቅዶላቸዋል። አንዱ ይሄ ነው። የመከላከያ እና አጠቃላይ የጸጥታ መዋቅራችን ዩኒፎርም ከዚህ በፊት ከውጭ ነበረ ሲዘጋጅ የነበረው እና ሲመጣ ኢምፖርት ሲደረግ የነበረው። ይህም በሀገር ውስጥ መተካት አለብን ብለን ስንሰራ ከፍተኛ የሆነ ገበያ አግኝተዋል። እነሱ በዚህ ውስጥ ተጠቅመዋል፣ የተሻለ ቴክኖሎጂ ስላላቸው። እነሱም በዚህ ገበያ ውስጥ ትስስር እንዲፈጠርላቸው አድርገናል። ጫማዎችን እንዲያቀርቡ አድርገናቸዋል። የጸጥታ መዋቅሩን የጸጥታ የዩኒፎርሞችን የደንብ ልብሶችን እንዲያቀርቡ አድርገናቸዋል። ይሄ ለእነሱ ትልቅ ገበያ ፈጥሮላቸዋል። አንዳንድ ከዚህ በፊት በዶላር ሲከፍሏቸው የነበሩ ክፍያዎችን በብር እንዲሆኑ አድርገንላቸዋል። ስለዚህ እነዚህ ነገሮች እነሱ በዚህ ገበያ ላይ እንዲቆዩ ለማድረግ አስተዋጽኦ ያበረክቱ ናቸው። እሱ ብቻ ሳይሆን ያለንን የንግድ ግንኙነት እና ዲፕሎማቲክ ግንኙነት በመጠቀም አንዳንድ ሀገራች ከዚህ በፊት ያልሰጡንን እድል ከታሪፍ ነጻ ምርቶቻችን እናስገባ እንዲፈቀድልን አድርገን ያንንም ገበያ እንደ አንድ እድል እንዲጠቀሙበት ለማድረግ ተሞክሯል። ለምሳሌ ከዚህ በፊት በዩኬ በእንግሊዝ ገበያ ውስጥ በቀረጥ ነጻ የምናስገባበት ሁኔታ አልነበረም። ነገር ግን ይሄ እንዲፈቀድልን አድርገናል። ያንን ገበያም ቀላል ገበያ ስላልሆነ ያን ገበያም እነሱ እንዲጠቀሙበት ለማድረግ ተሞክሯል። ቻይናም እንደዚሁ ሰፋ ያለ አንዳንድ ምርቶችን ወደ እነሱ ገበያ አስገብተን እንድንሸጥ የሰጡን እድል ስለነበረ በእነዛም እድሎች እንዲጠቀሙበት ለማድረግ ጥረት ተደርጓል። ስለዚህ በአንድ በኩል ገበያ የማፈላለግ፣ በሌላ በኩል ደግሞ የፖሊሲ ማሻሻያዎችን በማድረግ ገበያ ላይ ሊቆዩ የሚችሉበትና ሰራተኞቻቸውን ሳይቀንሱ በስራ ላይ እንዲቆዩ ለማድረግ የተደረጉ ጥረቶች አሉ። እነኚህ እስካሁን ድረስ ባለው የእነሱን ቆይታና ምርታማነት አሻሽሏል የሚል እምነት አለ። አቶ መላኩ፣ ቅድም ሲያነሱት ከነበረው ጉዳይ ጋር ተያይዞ በተለይ ኢትዮጵያ ታምርት ቀደም ሲል 446 የሚደርሱ ኢንዱስትሪዎች ከአገልግሎት ከስራ ውጭ የነበሩበት አጋጣሚን ወደ 376ን መመለስ ያስቻለ ነው ተብሏል እና ኢንዱስትሪ ሚኒስቴር የዚህን ንቅናቄ ነው እንደ ስሙ እንደሚያሳየን እና ከንቅናቄ ወጥቶ ከዘመቻ ስራ ወጥቶ በዘላቂነት ሲስተም ቢውልድ አድርጎ ስርዓት ዘርግቶ ከማሰራት አንጻር ይሄ ንቅናቄ የፈጠረውን መነቃቃት ለማስቀጠል ምን አይነት ስራዎችን እየሰራ ይገኛል? ይሄ የኢትዮጵያ ታምርት ንቅናቄ የዘመቻ ስራ አይደለም። ከዚህ በፊትም ለማንሳት እንደሞከር ነው በዓለም ላይ በኢንዱስትሪላይዜሽን በጣም ተሳካላቸው የሚባሉ ሀገራት፣ በተለይ ደግሞ ኢንዱስትሪላይዜሽን ሲጀምር አብረው ያልጀመሩ በኋላ ላይ ጀምረው ኢንዱስትሪላይዜሽን የተቀላቀሉ የምንላቸው ሀገራት የተሳካላቸው ረዘም ያለ ኢንዱስትሪን እግር እንዲተክል ማድረግ የቻለ ስራ የሰሩ ሀገራት ናቸው። የእነኚህን ሀገራት ተሞክሮ በዝርዝር በጥናት ለይተን ምን ያህል ጊዜ ወሰደባቸው፣ እንዴት ተሳካላቸው፣ ምን አደረጉ የሚለውን ወስደን ነው የገባንበት። እንግዲህ ዘመቻ የሚባለው ብዙ ጊዜ ወይ አንድ አመት ማክሲመም 2 አመት ምናምን የሚቆይ ስራ ነው። የኢትዮጵያ ታምርት ንቅናቄ ቢያንስ የ10 አመት ቆይታ እንዲኖረው ተደርጎ እየተዘጋጀ በፕሮጀክት ኦፊስ ደረጃ የሚመራ በሀገር አቀፍ ደረጃ በምክትል ጠቅላይ ሚኒስትሩ የሚመራ ስትሪንግ ኮሚቴ ያለው ክላስተሮች ያሉት፣ ክላስተሮቹ በስርዓት የሚመሩ እያንዳንዱ ሚኒስቴር መስሪያ ቤት በበላይነት በኃላፊነት የሚከታተለው መደበኛ ስራዎቻችንን በዘላቂነት ለማስፈጸም የሚያስችሉ እቅድ ያለው ኢትዮጵያ ታምርትን ለማስፈጸም የተዘጋጀውን
سرامت یا سوستامت کت بریک داونون نادامو به یاندن تا قوام من دمی فزم یا تکامت آن نگرسن نیو یا سرای یزم چه سران دالونه یمیم ملک نوسل زی تا قوام این نه زلایک اندیون به میادرگ منگر نو یه تو پیاده مرتن نکنایک یه تسر رایلو لمن دناو نکنایک اون گنی اسفل لگوسنل قدم دانا سوت آن بطلو کت شگر به تا قوامات مکه کلیالو یه بالا بیت نیک نجی شگر سلاله یهی آن دسیکتر بچهان یتیمی آن ماینتن کسی کاسی بیادرک لیاسکا و مایشل تلگو سلهانانو سلزی یهی نن شگر لامفتاد من دنو مادرگیاله بن خلّم بالد در شکلاتی میساته فوبت پلتفرم منوراله بات یعنی پلتفرم کالفت ارنوسته کرد هیرو هیرو بگوات مکنات میکنم کنه هیرو هیرو با فایننس مکنات میکنم کنه هیرو هیرو بگویه چقدر میکنم کنه خلّم بالد در شکلات یهی تو پیا موج آن دنیا چقدر موج آکادمیت موج او Industrialization no industrialization, but am wajib miagup tak berserano. Ihi nanti seragam kulacin untuk nasihat membalabi itu nanti masyarakat lebih dengan udah mil betamaman. Kalau tak mesti abis takar, kalah lari lama serah. But am bezuna geruc halu betno. Alamak aku udah dulu betam kabarno. Anda nanti ni yang menitak ambat cuci teknologi cuci, beli lucu agar ushlay. Kahaya amat befitik aru, kasra amat befitik aru industri teknologi cuci nampun naga niat cuci. به تکنولوژی تو داداری مون علبن، به سوهل تو داداری مون علبن، به جواب تکنولوژی تو داداری مون علبن، به لوجستیک تو داداری مون علبن، یه فایننس کوستاتشن به آم تمدات عینی مهون مچال علبن، به آم عدایی هونا یه ریسرچ ندیبلپمنت سر دیبلپمنت سر مسرات علبن، به یک زیاد دیسمر تو چنین یامر رو تو مدت گویا ماسک بات علبن، ایه خلّو سر خلّو متق آماده کنایش تو سیسروت کار هونا بستگر، به تنات عل می هونا دل، مکناتم یاندو مساحت یاندو مقدل یلی لوچن مرتامانه، یلی لوچن مدت امانه، افکت سلامی ادرک مانه. مثلا زی آن روی تو پیاده مرت اندیفه تاوی فلگناو، به تو آماده مکاکل یالون سری سدده یک انرژی شگر زلایک انت بالومانگر باسر مفتادم. یه ننگر میگنای نیاز فلگال، میانکسکسی از فلگال. یه درسات چون میلیاس فلگال، مناکرات چون منسرات چون منشگرگات ماچو ورایت نمتهی دوبلو میتاییک یاس فلگال. یه نللا مادرگناو ات سهایر لیبل اندی مرا ل مادرگ یه تا مکرر مالات رو. سلزی یه مجب مراون اگر نکنک او یه آتش گزی عدلم زمچا عدلم رجیم گزی یه میکوینو عمل کاکت کمک ایر یه میجب مرنو یه بالد رشکالاتن گریزایی ماست دگم عمل کاکت هچونی مک ایر بزیاست امید ابک بچون تصادف و ناست واس اون دیابره کتو یه میادرگنو یه هم با مادرگ هچنم تدگم ناله بل بالا فوتو ل تامت هات بچا که اثرشی سواد متو سوارا تیکتر مریت بلای لایندستری اچول مغرب تچلول. ایه بتنات علاش ساکم نبرقللو چو عمنو بته قناش تو بایسارون رو. وره سواد متو سواد سوست یه میدرسو شیروچ بالفو طولت تامتات بولت کتاماستر درنا بارات کللوش تگم بتو لایندستری اچون دیاس دیتالالف مغرب تچلول. یه وقت نه مایساتو کس دسمتو هکتار مریت بلای وده مریت بانک. اندی جواب مادرک تاچلو. فایننس لای من بنادرگنو اندستریولی ادرگی میشلو. پلیسی هچن من بنادرگنو اندستریولی ادرگی میشلو. استراتژیو چهچن من بیهونو اندستریولی ادرگی میشلو. میلهون یهوست نات لکاتیالو یتا مغناطیسی شلو. ایه نک نکی بفت رگن زاییناست. لذی گن زاییو منگستن نا یه گل سیکتارو یه بلت اندی قرار رو نا چگرون ماوکو اندی فتوت ل مادرک استواز آبرکتال. سلزی ایه آهن منسر اوسرا باله بیتالو، آن دنیو باله بیتو راسو مینیستر مسرا بیتونو، گلیلوش دمو باله بیتو چالو، نزد باله بیتو چم سرعتشون بتگیم منگر آوک آو ندیسرو یه مکه تاتل یه مدرگف سر مسراتی از فلگال سلزی یه توپی اتامرت نگن نایکی لزی تبلک استو از ابرکتال. اینگه دیه که مثل GDPان یان دنیو درگتر نترانسفورمیشن زمان خود دنیو درگتر نترانسفورمیشن زمان. به میل به مانفکتورینگ اندستری است که مسرات تاک رای نبرو به آمته لک کروش نبرو. نزد کروش عال تساقو. یه باسرامت اندرس به تعلم بلن به مانفکتورینگ اندستری هست که امت آنها وکیل به آمته لک نو تلک جمع نیت آنو. یه اینگم بیزنس از یجوال بونه و این دومو به تعلم مردم انگاری دل نساقو انجل. عددیسی یه توجه اصفهان لگالو. عددیس از سراروچ اصفهان لگالو. سلزی دلود چاقروچ اندسترالیزیشن که حالات نسته و نیت هست سکوت سنل یه منگست کمیت منتناو
تنكر را بوليسي نو يام بوليسي بتمو الله منقدر إمبليمنت ما درج نو برايفت سектор ودمو يه سектор وان نيو بالبيت نديهن ما درج ماشجالنا زلك إن تعلق تتلنا دقاف ما درج شلون هن ياساكت سلذي وده عربا منام وردو ينبر يمامرة تاكم تاكم 85% نادرس سنل يمامرة تاكم تاكم 85% يبزونا قروش دمروت إيهنو أهون يعلون زكاة إني إكسبورت وده زت إيه بيلين دولار بس رامة توست نادرس سنل بيامة توسي فترين نبرو ما توسا بقولة تشي نبرو نيسر عدل بعمد كسمت ما تو 50 بلاي درسن بعشرة ما تو مجرشة 5 مليون نادرس سنل 7% قدمي الكود كوتش ميمت أون ويم دمو 3% ينبرو نيني نادرشة وده 65% الناس عدك سنل يميت أي كوب أم بزونا قرن سلازي يهنا لما أسفل يتوبيا تعمرت نكناكي الجيك بات أم أسفل لاجي نبر سواء من دنو يهونا هون توقع ما وينا زلاك إلى مادرك استيرين كوميتي ألا بمكتل رسام استرادر بمكتل تقلي مسترو من مرة كسرو منسترو تشمنا يكلل مكتل رسام استرادر وشالو بتنو بيا عمت بعمت ولا تجزي يتجناني سراني جمع جمال كسرو سدست كلاستر وشالو النزي سدست كلاستر وش مسألة لما تني جمع جمالو investment نيجا مجمالو ي finance أكتر بوت نيجا مجمالو ي بالهات مسابة نيجا مجمالو كأكتر من قبعة قرطة يزولو تنيجا مجمالو ي راساتشو كرالاتشو كلاستروتشو ب يروبامة تنو ميجنانيوت ككلاستروتش صردمو تكنيك كوميتي وتشالو بيوري جنانيالو هنا نيجا مستوى بردمو ي إثيوبيا تعمرت project office على project office سك كرو يمج أرشامات تقال يا درس عبرو يميك أتلون ميهونو سلذي تقو عماي هونو ندي سرعية تدرج على له إيه وطئ تاسكيني توال نجرجن سекторو كقو يبت شجرة قوية بان دامت ولت تامت يميال كسلال هونا بزلك إنك بتك أمت أو يجزي سلدا أست نزين شجروش فتو زرفو بيكونوميوس ليا بركة يميك جباون أستوازو ليا بركة ياسشلال مالتنا هونا بزمن غربيتا يترنوميل أستهتال በተለያዩ ሀገሪቱ አካባቢዎች አለመረጋጋት ባለባቸው አካባቢዎች ያሉ ኢንዱስትሪዎች የተለያየ ደረጃ ላይ ያለ ጉዳት ደርሶባቸዋልና እነዚህ ኢንዱስትሪዎች ተመልሰው ወደ ስራ እንዲገቡ ለማድረግ ምን አይነት ስራዎች እየተሰሩ በጦርነት ጉዳት የደረሰባቸው ኢንዱስትሪዎች እንግዲህ በሁለት ከፍለን ብናያቸው ጥሩ ነው የመጀመሪያው በአፋር እና በአማራ ክልል አካባቢ ጉዳት የደረሰባቸው ኢንዱስትሪዎች ነው እነዚህ ኢንዱስትሪዎችን በቅድሚያ ምናልባት ከጸጥታ መዋቅሩ ቀጥሎ በቦታው ደርሶ ኢንዱስትሪዎች ያለባቸውን ችግር ለይቶ ድጋፍ ለማድረግ ጥረት ያደረገው ተቋም ሚኒስትር መስሪያ ቤታችን ነው። ስለዚህ እነዚህ ኢንዱስትሪዎች ሞሮርለስ ያው በሙሉ አቅማቸው ባያመርቱም ከፍተኛ ጉዳት የደረሰባቸውን ጨምሮ እስከ ቀላል ጉዳት የደረሰባቸው ኢንዱስትሪዎች ወደ ስራ እንዲገቡ ለማድረግ ጥረት ተደርጓል። ይሄ በቅርብ ጊዜ አሁን አማራ ክልል ላይ ያሉት ኢንዱስትሪዎችና ስራ ያቆሙትን የሚጨምር አይደለም። እሱ ገና አሰስመንት ስላልተደረገ ስላልተሰራ በምን ሁኔታ ላይ እንዳሉ አናቅም። ነገር ግን በ2013 14 እና 15 በነበረው ግጭት ላይ ችግር የደረሰባቸውን በተመለከተ በጣም በጣት የሚቆጠሩ ወደ ስራ ያልተመለሱ ካልሆኑ በስተቀር አብዛኞቹን በተለያየ ድጋፍ ማዕቀፍ ወደ ስራ እንዲገቡ ለማድረግ ተሞክሯል። የውጭ ምንዛሬ ቅድሚያ እንዲሰጣቸው ከፋይናንስ ተቋሞቻቸው ጋር የነበሩት ችግሮች እንዲፈቱ ስፔር ፓርት እንዲያገኙ ግብአት እንዲያገኙና አንዳንድ ከከስተም ጋር ተያይዞ ችግር የነበረባቸውንም ከሚመለከታቸው አካላት ጋር በመነጋገር በመፍታት ወደ ማምረት እንዲገቡ ለማድረግ ተችሏል። አሁንም ግን ተጨማሪ ድጋፍ የሚጠይቁ ኢንዱስትሪዎች አሉ። ሁለተኛው ከዚህ ጋር የሚያዘው በትግራይ በኩል ያሉትን ነው። የትግራይ በኩል በትግራይ ክልል ያሉትንም የአሰስመንት ተሰርቷል። በምን ሁኔታ ላይ እንዳሉ የመለየት ስራ ተሰርቷል። ከዚህ ውስጥ ተሎ ወደ ማምረት መግባት የሚችሉትን ወደ ማምረት እንዲገቡ እየተደረገ ነው። አሁን ትልልቅ ምንላቸው በኢንዱስትሪ ፓርክ ጨምርም ያሉት ወደ ስራ እየተመለሱ ነው እየገቡ ነው። በቀጣዮቹ 3 4 ወራትም ይሄንን ያሁን የጀመሩአቸውን ስራዎች እየጨመሩ እያጠናከሩ ተጨማሪ ሰራተኞችንም እየቀጠሩ እንደሚሄዱ ከባለሀብቶች ጋር መግባባት ላይ ደርሰናል። ይሄንን ስራ በሚኒስትር መስሪያ ቤታችን በኩል ክትትል እያደረግን ነው።
አሁንም ግን የፋይናንስ ችግር ያለባቸው የውጭ ምንዛሬ ችግር ያለባቸው አሉ። እነሱም እንደ ሀገር በጋራ በተቋቋመው ኮሚቴና በተለይ የሪሃብሊቴሽን ፕሮግራሙ ጋር አብሮ ተያይዞ መታየት ያለባቸው ነገሮች እየታዩ የጋራ መፍትሄ የሚፈልግላቸው ይሆናል። ነገር ግን አሁን ባለው ሁኔታ በጣም ተስፋ ሰጪ ልንለው የምንችል ሁኔታ ነው ያለው። በምናዘጋጃቸው ፕሮግራሞች ኢቨንቶች መጥተው ምርታቸውን እንዲያስተዋውቁ የገበያ ትስስር እንዲፈጠርላቸው ለማድረግ በወጭም ደከም ያሉትንም ጭምር በወጭም እየደገፍን መጥተው ምርቶቻቸውን እንዲያስተዋውቁ ለማድረግ ጥረት እየተደረገ ነው። በተለይ ደግሞ ይሄ የኢንጂነሪንግ ፓርቲ የማምረቻ መሳሪያ በማምረት በኩል አሁን በትግራይ ክልል ላይ ያሉ ኢንተርፕራይዞች ጥሩ አቅም ስላላቸው ከመሃል ገበያ ገዢዎች ጋር ገበያ ጋር እንዲተሳሰሩ ለማድረግ ጥረት እየተደረገ ነው። እሱ በቀጣይም እየበለጠ እየተጠናከረ የሚሄድበት ሁኔታ ነው። ዋናው ነገር ለኢንዱስትሪ ሁልጊዜ ሰላም ያስፈልጋል። በየትኛውም አካባቢ ላይ ዛሬም ነገም ከነገ ወዲያም ሰላም እጅግ በጣም አስፈላጊ ነው። የተመረተ ምርት አልቆለት ገዢ ካላገኘ፣ ጥሬ ዕቃ ካልተገኘ፣ ፋይናንስ ጉልበት ማቴሪያል በነጻ ካልተንቀሳቀሰ ኢንዱስትሪዎቹ ለብቻቸው በተናጠል ያድጉ የሚችሉበት እድል አይኖራቸውም እና በሁሉም አካባቢዎች እንደ ሀገር ሰላም እጅግ በጣም አስፈላጊና ወሳኝ ነው። ይሄ ከሆነ እንደ ሀገር አሁን ያለው የኢንዱስትሪ እንቅስቃሴ በጣም ተስፋ ሰጪ፣ በተለይ ደግሞ የጀመርናቸው ነገሮች የበለጠ እየተከናወኑ ሲሄዱ በዘርፉ ትልቅ ለውጥ ማምጣት የሚቻልበት ሁኔታ ይኖራል የሚል አስተያየት ነው ያለኝ። ይሄ ዘርፍ እንግዲህ ከአምስቱ ኢኮኖሚ ምሰሶች መካከል አንደኛው ነውና ብዙ ስራ የሚፈልግ ዘርፍ እንደሆነ ይታወቃል። አሁንም ድረስ ብዙ ጥያቄ ያላቸው ኢንዱስትሪዎች አሉና እነዚህ ኢንዱስትሪዎች የሚያቀርቧቸውን ጥያቄዎች ከመስማት አንጻር፣ ችግራቸውን ከመፍታት አንጻር የተቀመጡ በ10 ዓመት የመሬት ልማት እቅዱም ሆነ በየአመቱ በየሩብ አመቱም ከሚቀመጡ እቅዶች አንጻር እነዚህ እቅዶች በጣም ውጤታማ እንዲሆኑ ከማድረግ አንጻር ምን ያህል ተቀራርባችሁ እየሰራችሁ ትገኛላችሁ? በሁለት ሌብል ከፍለን ብናየው አንደኛው በፌዴራል በኢንዱስትሪ ሚኒስቴር በኩል ከባለሀብቶች ጋር የምንሰራው ነው። ሁለተኛው ደግሞ ኢንዱስትሪዎቹ በሚገኙበት ክልልና ከተማ አስተዳደር የሚሰራው ስራ ነው። አንዱ ጥሩ መሰረት ጥለናል የምንለው በየደረጃው ያለው የማኑፋክቸሪንግ ኢንዱስትሪን ለመደገፍ የተቋቋሙት ተቋማት፣ የመንግስት መስሪያ ቤቶች ከፕራይቬት ሴክተሩ ጋር ተቀራርቦ የሚሰሯቸው ስራዎች ናቸው። አንደኛው የራሱን የተሻለ የተደራጀ አደረጃጀት ስላለው በፕራይቬት ሴክተሩ በተደራጀው በአሶሴሽኖቹ እና በዘርፍ ማህበራት አማካኝነት የሚደረጉ ግንኙነቶች አሉ። ሁለተኛ ደግሞ በቀጥታ የመንግስት አስፈጻሚዎች ከፕራይቬት ሴክተሩ ጋር በጋራ በመሆን ችግሮቻቸውን በመለየት የሚሰሯቸው ስራዎች ናቸው። ይሄ ስራ በጅምሩ ጥሩ ነው። ቅድም ያልኩትን አሁን ለምሳሌ አዲስ አበባ ከተማ ላይ ብንሄድ የትኛው ኢንዱስትሪ ምን ችግር አለበት፣ ማን ነው የሚፈታው፣ እንዴት ነው የሚፈታው የሚለው በዝርዝር አለ። በእያንዳንዱ ክልል በዛ መንገድ ነው የሚሰራው። ይሄ በሁለቱ መካከል ያለውን መቀራረብ የሚያሳይ ስለሆነ ይበል የሚያሰኝ ነው፣ እየተጠናከረ ይሄዳል። በሌላ በኩል በሁለተኛውና በሚኒስትር መስሪያ ቤቱ በኩል የሚሰራው ነው። በሚኒስትር መስሪያ ቤቱም ከአሶሴሽኖቹ ጋር የመገናኘት እንደዚህ ደግሞ ልዩ ትኩረት የሚያስፈልጋቸው ኤክስፖርት እና ገቢ ምርትን በመተካት ልዩ ትኩረት ሊሰጣቸው የሚገቡ አስተዋጽኦ የሚያበረክቱ ኢንዱስትሪዎች ስላሉ እነሱን ደግሞ በቀጥታ በማግኘት እና በምንፈጥራቸው ፕላትፎርሞች ሀሳቦቻቸውን እንዲያነሱ እና መፈታት ያለባቸው ችግሮች እንዲፈቱ በማድረግ ነው እየተሰራ ያለው። ይሄ አሁን በጀመርናቸው ስትራቴጂዎች ወደ ተግባር እያስገባ ነው ባለው ፖሊሲ የበለጠ እየተጠናከረ የሚሄድ ነው። ግን እስካሁን ድረስ ያየናቸው ስራዎች በጣም ውጤት እያመጡ ስለሆነ ይህንን የበለጠ ማጠናከር ነው የሚያስፈልገን። የኢንዱስትሪ ሚኒስትር አቶ መላኩ አለበል በዘርፉ ላይ ባሉ ጉዳዮች ላይ ስለሰጡን ቃለመጠይቅ ከልብ ነው የማመሰግነው። እኔም እጅግ በጣም አመሰግናለሁ።